ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ ከቴክ ሚዲያ። ዛሬም እንደተለመደው እንግዲህ ለእናንተ የሚጠቅም ቪዲዮ ያልኩትን ይዤ መጥቻለሁ። በዛሬው ቪዲዮአችን እንግዲህ እንደምትመለከቱት የፕራይቬት ስፖንሰር ግሩፕ ወይም ደግሞ ፒኤስጂ ኮሚትመንት ፎርም የሚለውን እናያለን ማለት ነው። እንግዲህ ከዚህ በፊት በሰራውት ቪዲዮ ስለ ዌልካም ኮርፕስ ብዙ ነገሮችን አይተናል። ፕራይቬት ስፖንሰር ግሩፕ ማለት ምን ማለት እንደሆነ አይተናል። በዛሬው ደግሞ እንግዲህ ስለ ኮሚትመንት ፎርም እናያለን ማለት ነው። እንግዲህ ኮሚትመንት ፎርም ስንል ከዚህ በፊት ብዙ ሰዎች በኮመንትም በጠየቁኝ መሰረት ስፖንሰር አግኝተን ያንን ፎርም ወይም ደግሞ ያንን ኮሚትመንት ፎርም መሙላት አልቻሉም የምትሉ ሰዎች ስላላችሁ ስለሱ ኮሚትመንት ፎርም አንዳንድ ነገር ጠቅለል ባለ መልኩ ላሳያችሁ እወዳለሁ ማለት ነው። እንግዲህ ፕራይቬት ስፖንሰር ግሩፕ ምን ማለት እንደሆነ ባጭሩ ከዚህ በፊት የሰራሁትን ቪዲዮ ያሳያል። ለማስታወስ ያክል እንግዲህ ፕራይቬት ስፖንሰር ግሩፕ ማለት በተለያዩ ሀገራት የሚኖሩ ሪፊውጂዎችን ወይም ስደተኞችን ስፖንሰር አድርጎ ወደ ሀገር አሜሪካ የሚወስድ ግሩፕ ማለት ነው። እንግዲህ ይሄ እንዴት ይሆናል ለሚለው እንግዲህ ብዙ ማብራሪያ ለመስጠት አልፈልግም። ምክንያቱም እንግዲህ በዌልካም ኮርፕስ ፕሮግራም ወይም ደግሞ በአዲሱ ወደ ዩናይትድ ስቴትስ መግቢያ ህግ መሰረት በፕራይቬት ስፖንሰር ግሩፕ ሰዎች የተወሰኑ ሰዎችን በቡድን በመሆን ስፖንሰር አድርገው ከስደተኛ ካምፕ ወይም ደግሞ ካሉበት አካባቢ ወደ አሜሪካ የሚወስዱበት መንገድ ነው ማለት ነው። ስለዚህ እንግዲህ በቀጥታ ወደ ኮሚትመንት ፎርም ወስዳችሁ ኮሚትመንት ፎርም ማለት የግዴታ ውል ማለት ነው። እዚህ ጋር እንደምታዩት እንግዲህ የግዴታ ውል ነው። ያ ማለት እንግዲህ እነዚህ ግሩፖች ለሪፊውጂ ወይም ለስደተኛው የሚያደርጉት ወይም የሚገቡት ውል ነው። ይህ ውል በእነሱና በሀገሪቱ ህግና ደንብ መሰረት ጸድቆ አውቶራይዝ ተደርጎ ወይም ደግሞ ፍቃድ ተሰጥቷቸው ያልቃል ማለት ነው። ስለዚህ ምን ነገሮችን ያካትታል የሚለውን እናያለን። እሺ እንግዲህ እንደምታዩት ፕራይቬት ስፖንሰር ግሩፕ ኮሚትመንት ነው። ይሄ እንደምታዩት ፎርሙ ነው ማለት ነው። ወደ 9 ፔጅ ይደርሳል። ስለዚህ እነዚህ ነገሮች በሙሉ ይሞላል ማለት ነው። እንደምታዩት እንግዲህ this commitment form describes the requirement for all sponsors in welcome corps ነው የሚል። ይህ ኮሚትመንት ፎርም ሁሎችም ስፖንሰር የሚያደርጉ በዌልካም ኮርፕስ ስፖንሰር የሚያደርጉ ሰዎች የሚረዱትና የሚፈርሙት ውል የሚገቡት ግዴታ ነው ማለት ነው። by filling out and signing this form you commit to supporting the refugee for 3 months after they arrive in United States። ይህ ማለት እንግዲህ አንድን ሰው ስፖንሰር ግሩፕ ያደረገው አካል ለ3 ወር ወይም ለ90 ቀን ክትትል አድርጎ ይከታተለዋል ማለት ነው፣ ወይም ደግሞ ይንከባከባል ማለት ነው። እንግዲህ እንደምታዩት this includes the family members who are listed in their refugee case and any members born before the refugee arrive to the United States or within the sponsorship period። ይሄ ማለት አንድን ስፖንሰር ያደረጋችሁት አካል ቢወልድ ወይም ደግሞ ወደ አሜሪካ ሳይገባ ቢወልድ ወይም ደግሞ በዛ መካከል ያለ ሌላ ነገር ቢሆን እነሱንም ጨምሮ አጠቃላይ ፋሚሊዎችንም ያጠቃልላል ማለት ነው። እነሱን ጨምሮ የሚያደርገው ለነሱ ጨምሮ የሚያደርገው ውል ወይም ደግሞ የውል ግዴታ ፎርም ነው ማለት ነው። እሺ እንግዲህ ከዚህ በታች ያለውን አለፍ እያደረኩኝ ነው እንትምለው እንደምታዩት እንግዲህ እዚህ ጋር እንደምታዩት የራይት ምልክት አለች። you must check every box to agree the program requirement። ይሄ ማለት ሁሎችንም ሪኳየርመንቶች ወይም ደግሞ ሁሎችንም ትዕዛዞች ራይት እያደረጋችሁ መስማማታችሁን ማሳየት አለባችሁ ነው የሚለው። ዶክመንት አስፈላጊ ከሆነ ይላል እንግዲህ you must upload every pages of this document into your application። ይሄ ማለት 9ኙም ፔጆች በአንድ ላይ ሆነው ማለት ነው ሰሚት የሚደረጉ ማለት ነው። ወደ አንደኛው ስንገባ እንግዲህ እንደምታዩት ምንድነው የሚለው ሪሴፕሽን ይላል። ሪሴፕሽን ማለት እንግዲህ የቅበላ አደራረግ ማለት ነው። እንደምታዩት ሪሴፕሽን አቀባበል ነው። ስፖንሰርስ must greet the refugee at the airport with appropriate language interpretation and transport them to their initial housing ነው። መጀመሪያ እንግዲህ ከፍላይት በኋላ ያው ተቀብለው ሰዎችን ወይም ደግሞ ሪፊውጂዎችን ተቀብለው አክሴፕት ያደርጋሉ። ከዛ ወደ ተዘጋጀላቸው ቤት መግባት አለመግባታቸውን ቼክ ያደርጋሉ ወይም ደግሞ ያስገባሉ ማለት ነው። ስለዚህ እንግዲህ እንደምታዩት ምንድነው የሚለው ይሄኛው ራይት ማድረግ ግዴታ ነው ማለት ነው።
ሶስቶችንም ራይት ይደረጋሉ። ሁለተኛ ሃውሲንግ ነው ወይም ደግሞ ቤታቸውን ማለት ነው። ሃውሲንግ is one of the most challenging core service and it is important to begin research and understanding what is involving in securing housing ይላል። ስለዚህ ለሶስት ወር የሚሆን ሴፍ የሆነ ምቹ የሆነ ወይም ደግሞ ምንድነው ስታንዳርዱን የጠበቀ ቤት እንዲያገኙ ማመቻቸት ነው። ስለዚህ እናመቻቻለን ብላችሁ እዚች ጋር ሳይን ታደርጋላችሁ ወይም ደግሞ ራይት ምልክት ይደረጋል ማለት ነው። እንደምታዩት እንግዲህ የምታደርጉት ምንድነው our sponsor group will start making plans to secure housing and will consider the following when doing so ይላል። cleanliness ወይም ደግሞ ንጽህናውን የቤቱን ንጽህና፣ ሴፍቲው፣ availability of house clothes to sponsor group member ያ ማለት እንግዲህ ያው ልብስ ምናምን መኖሩን ነው። affordability ወይም ምቾቱ፣ እንዲሁም ደግሞ cost of a security deposit ዋጋውን ማለት ነው። እንዲሁም ደግሞ access to public transportation እንግዲህ ያ የሚይዙት ቤት ምቹ የሆነ የትራንስፖርት እና የተለያዩ ነገሮችን ወደ ትምህርት ቤት ሊሆን ይችላል፣ ወደ ስራ ሊሆን ይችላል፣ ወይም ደግሞ ወደ አስፈላጊ ቦታዎች እንዲሄዱ ምቹ የሆነ ቦታ እናዘጋጅላቸዋለን ብላችሁ ተስማሙ ነው የሚል ራይት ታደርጋላችሁ ማለት ነው። ሌላኛው እንግዲህ our sponsor group will ensure the refugees understand how to use the utility and appliance in the home. This includes things like safely using a stove, what a smoke director is and why the lock doors and windows. ይህ ማለት እንግዲህ ያው ለሰዎች ሴፍቲ ሲባል ወይም ደህንነት ሲባል እንግዲህ ስሞክ ዲቴክተር አለ፣ እንዲሁም ደግሞ ስቶቭ እንዴት መጠቀም እንደሚችሉ ዋቴልስ ብቻ ቤት ላይ የሚሰሩ ስራዎች እንዴት መደረግ እንዳለባቸው ኢንፎርም ታደርጋላችሁ ነው። እስማማለሁ ነው። ሁሎችንም እስማማለሁ ትላላችሁ። እንግዲህ ርዕሱን ብቻ እያየን እንሂድ። አፕላይንግ ፎር ቤኔፊት ይላል። እንግዲህ እነዚህ ሰዎች የተለያየ ጥቅም የሚያገኙባቸውን ስራዎች እንዲያመቻቹ ማድረግ ነው። እስማማለሁ፣ አመቻቻለሁ ምናምን የሚለውን እንደምታዩት ይኸው አስፈላጊ ቤኔፊት አለ እዚህ ጋር ኤሴንሻል፣ እንዲሁም ደግሞ ለድጋፍ የሚሆን ሰፕሊመንታል ቤኔፊት አለ። እነዚህን ሁሉ እንዲያገኙ አመቻቻለሁ ነው። ሌላኛው ሄልዝ ኬር ነው። ሄልዝ ኬር ማለት እንግዲህ ያው የጤንነት ሁኔታ ሆስፒታል ሊሆን ይችላል፣ ክሊኒክ ሊሆን ይችላል። በአደጋ ጊዜ ወደ ማለት ኢመርጀንሲ ቢኖር አደጋ ጊዜ ቢኖር ወደ ጤና ጣቢያ ወስዳቸዋለሁ፣ አግዛቸዋለሁ የሚሉት ነገሮች ናቸው። እነዚህ በሙሉ እስማማለሁ ትላላችሁ ማለት ነው። ይህንንም በሙሉ እስማማለሁ ትላላችሁ ማለት ነው። ሌላኛው እንግዲህ እንደምታዩት ወደ ታች ወረድ ስትሉ ኢኒሻል ሜዲካል ስክሪኒንግ ነው። ኢኒሻል ሜዲካል ስክሪኒንግ ማለት እንግዲህ ለመጀመሪያ ጊዜ ያው ጤንነታቸው ደህንነታቸው እንዲረጋገጥ የጤና አሰስመንት አለ። እንደምታዩት ሪፊውጅ ሄልዝ አሰስመንት ይባላል። እሱን ነገር እንዲያሟሉ ወይም ደግሞ እንዲያደርጉ አደርጋለሁ ትሉና ተስማማላችሁ። በተለይ ደግሞ እስከ 90 ቀን ማለት ነው ከአረፉ ወደ አሜሪካ ከገቡ በኋላ እስከ 90 ቀን ባለው ጊዜ ማለት ነው ራይት ታደርጉታላችሁ። ለርኒንግ እንግሊሽ ነው። ሌላኛው ለርኒንግ እንግሊሽ ማለት ያው ግዴታ አሜሪካ ያው እንግሊዘኛ መቻል ስለሚጠበቅባቸው አንዳንድ ጊዜ ለስራ ለሌላ ነገር ለሚያደርጉት ነገር በሙሉ እንግሊዘኛ መጠቀም ስለሚኖርባቸው እንግዲህ እነዚህ ሰዎች ወይም ደግሞ እነዚህ ስፖንሰር ያደረግናቸው ሰዎች እንግሊዘኛ እንዲማሩ ሁኔታዎችን አመቻቻለሁ ነው። our sponsor group will support the refugee informal and informal English language learning ያ ማለት እንግዲህ አንዳንድ ጊዜ ትምህርት ቤት ወይ እንዲገቡ ማድረግ ወይም ደግሞ ትራንስሌተር ወይም ሌላ ሰው እንግሊዘኛ የሚችል ሰው መጥቶ እንዲያስተምራቸው እናደርጋለን ነው። ራይት ነው። እንግዲህ ሌላው ትራንስሌሽን ሰርቪስ ነው። ይሄ ደግሞ ያው ቋንቋን ከቋንቋ ትራንስሌት እንዲያደርጉ ወይ እናመቻቻለን ወይም ደግሞ እናስተምራቸዋለን ነው። ሌላኛው ኦሪንቴሽን ነው። ኦሪንቴሽን ማለት እንግዲህ ያው ለነዛ ሰዎች ስለ አካባቢው ስለ ህይወት ስለ ስራ ስለ አዲስ ቤት አጠቃላይ ስለ ሁሉም ነገር ማስተማር ነው ማለት ነው። ኦሪንቴሽን አካባቢው ላይ ስላለው ህግ፣ ስለ ሴፍቲ፣ ስለ ራይት፣ ስለ ሪስፖንሲቢሊቲ፣ ስለ ግዴታቸው፣ ስለ ትራንስፖርት፣ ስለ ባንኪንግ፣ ስለ ኮሚኒቲ ሰፖርት ማንኛውንም ነገሮች ምን ማድረግ ይጠበቅባቸዋል ማለት ነው። እነዚህ ፕራይቬት ስፖንሰር ግሩፖች ኦሪንቴሽን ወይም ማብራሪያ መግለጫ ወይም ደግሞ ምንድነው የሚባለው ሰዎች እውቅና እንዲኖራቸው በግልጽ ስለነዚህ ነገሮች ስለነገርኳችሁ ነገሮች ማስተማር ይጠበቅባቸዋል ማለት ነው። ይሄንንም እናደርጋለን ትላላችሁ። እንደምታዩት ይሄው ሆም ኤንድ ፐርሰናል ሴፍቲ፣ ናቪጌቲንግ ፐብሊክ ትራንስፖርቴሽን፣ ሎው ራይት ኤንድ ሪስፖንሲቢሊቲ፣ ኤምፕሎይመንት፣ ባንኪንግ፣ ኮሚኒቲ ሰፖርት፣ ሄልዝ ኬር፣ ዋት ቱ ዱ ኢን አን ኢመርጀንሲ አሁን አጋጣሚ ኢመርጀንሲ ቢከሰት ምን ማድረግ እንዳለባቸው ኦሪንቴሽን መስጠት ይጠበቅባቸዋል ማለት ነው። ሌላኛው ኤምፕሎይመንት ነው ወይም ደግሞ ስራ እንዲያገኙ ማመቻቸት ማለት ነው።
እንግዲህ ይሄንንም እናመቻቻለን ትላላችሁ። ሌላው አሁንም ኤጁኬሽን ኤንድ ቻይልድ ኬር ነው። ስለ ህፃናት ምናምን ሊኖሩ ስለሚችሉ እነሱ ጋር እንግዲህ ስለ ህፃናት ትምህርት ሊሆን ይችላል። አጠቃላይ ኤጁኬሽን ኤንድ ቻይልድ ኬር የግድ ያስፈልጋል ማለት ነው። ስለዚህ እኛ እነዚህን ሰዎች ትምህርትና የህፃን ደህንነት ህፃናቶች ደህንነታቸው እንዲጠበቅ ህፃናት ካሉ ትምህርት ቤት እንዲገቡ ወይም ደግሞ ሌሎች በሀገሪቱ ህግ መሰረት ሌሎች ነገሮችንም እንዲያገኙ እናመቻቻለን ብላችሁ ትፈርማላችሁ ማለት ነው። ሌላኛው ትራንስፖርቴሽን ነው። ያው ቅድም ብየዋለሁ ትራንስፖርቴሽን እንዲያገኙ ነው። ፈንድሬዚንግ አሁንም ፈንድሬዚንግ ያ ማለት እንግዲህ በመጀመሪያም ያው 5 ወይም ደግሞ ከዛ በላይ የሆኑ ፕራይቬት ስፖንሰር ግሩፖች የሚያጠራቅሙት ገንዘብ አለ። እሱን ለእያንዳንዳቸው እንዲሰጡ ማድረግ ማለት ነው። ለምሳሌ our sponsor group commits to spending the required $2425 per refugee on basic needs and expense for the refugee we are sponsoring ያ ማለት $2425 ለእያንዳንዱ ስደተኛ ወይም ደግሞ ለእያንዳንዱ ሪፊውጅ ለቤዚክ ኒድ ወይም ለመሰረታዊ ፍላጎቶች እና ለአንዳንድ ወጪዎች እንዲሆኑት እናግዘዋለን እንሰጠዋለን የሚለው ይሄ ግልጽ ነው ማለት ነው። ሌላኛው ነሰሲቲ ነው። አስፈላጊ የሆኑ ነገሮች ሊኖሩ ይችላሉ። ለምሳሌ ፈርኒቸር ኤንድ ሃውስሆልድ ጉድስ ቤት ላይ የምንጠቀምባቸው አንዳንድ ቁሳቁሶችና የቤት እቃዎች ይኖራሉ። ክሎዚንግ ፎር ኦል ሲዝን በክረምት በበጋ በሙቀት በቅዝቃዜ የሚሆኑ ልብሶች ሊሆኑ ይችላሉ። ቤቢ ኦር ችልድረን ኢተምስ አስ ኒድድ እንግዲህ ለህፃናት የሚሆኑ ቁሳቁሶች ሊኖሩ ይችላሉ። ምግብ ሊሆን ይችላል። የትምህርት ቤት እቃ ሊሆን ይችላል። ፖኬት መኒ ወይም የኪስ ገንዘብ ለሻይ ለቡና የሚሆን ገንዘብ ሊሆን ይችላል። አትሊስት $40 ፐር አዳልት ሪፊውጅ ፐር ዊክ በሳምንት እስከ $40 ያስፈልጋል ማለት ነው። ስለዚህ ይህንን ሁሉ እናግዛለን ብላችሁ ሳይን ኢን ታደርጋላችሁ ወይም ደግሞ ራይት ታደርጋላችሁ ማለት ነው። ሌላኛው ዶክመንቴሽን ነው። ዶክመንቴሽን እንግዲህ ያስፈልጋል። your sponsor group will support each refugee in securing and submitting important documentation including those listed below ይላል። እንግዲህ እንደምታዩት ብዙ ነገሮች አሉ። እነዚህንም ታያላችሁ ማለት ነው። refugees who are male and aged 80 to 25 are legally required to register for service selective service ከ18 እስከ 25 የሆነ ወንድ ሪፊውጅ ከሆነ ለሴሌክቲቭ ሰርቪስ በሴሌክቲቭ ሰርቪስ ሬጂስተርድ መደረግ አለበት ነው የሚለው። እንደገና ደግሞ ስቴት አይዲ ማግኘት አለበት ወይም ደግሞ ድራይቪንግ ላይሰንስ ማግኘት አለበት ማለት ነው። ቼንጅ ኦፍ አድሬስ ካርድ የሚባል ኮምፕሌት ማድረግ አለበት እና ሰሚት ማድረግ አለበት። ዩኤስ ፖስታል ሰርቪስ ወይም ደግሞ በዩኤስፒኤስ በሚባለው ማለት ነው የተለያዩ ነገሮችን ወይም ደግሞ ፋይሎችን ትራንስፈር ማድረግ ይጠበቅበታል ምናምን ማለት ነው። እንደገና እንዲሁም ሌሎች ሎካል ሶሻል ሴኩሪቲ ኦፊስ ላይም እንዲሁ ሄዶ የሚያስፈልጉ ነገሮችን ማሟላት አለበት ነው የሚለው። ስለዚህ እናደርጋለን ነው፣ ሌላ ምንም ነገር የለውም። ትራንዚሽን ፍሮም ስፖንሰርሺፕ ይላል። እንግዲህ ያው ከ90 ቀን በኋላ ከስፖንሰርሺፕነት ሰዎቹ ፕራይቬት ስፖንሰር ግሩፖች ይለቃሉ። እነዛ ሰዎች ራሳቸውን ይችላሉ ተብሎ ይታሰባል። ስለዚህ እናስተካክላለን ነው ይሄኛው። ካልቸራል ኮኔክሽን እንግዲህ ያው ለምሳሌ ስደተኞቹ ከአፍሪካ ሀገር የሚሄዱ ከሆነ አፍሪካ ሀገር ያለውና አሜሪካ ሀገር ያለው ካልቸር አንድ አይደለም። ስለዚህ እነዚህ ነገሮች ትምህርት እንዲወስዱ ወይም ደግሞ ስለ ሁኔታዎቹ ግልጽ እንዲሆን ማሳየት ማስተማር አለባችሁ ነው የሚለው። ስለዚህ እናደርጋለን። our sponsor group commits to support the refugee in facilitating appropriate cultural connection ነው የሚለው። ኦኬ ትሉታላችሁ ማለት ነው። ሪፖርቲንግ ኤንድ ፊድባክ ይላል። ይሄንንም እንስማማለን ትላላችሁ ማለት ነው። ሌላኛው ዩኤስ ሲቲዝን ኦር ሎፉል ፐርማነንት ሬዚዳንት ይላል። እንግዲህ ከዚህ በታች ያለው በሙሉ ምንድነው ማለት ነው? ይሄው ዩኤስ ሲቲዝን ኦር ሎፉል ፐርማነንት ሬዚደንት ከመጀመሪያው ፕራይቬት ስፖንሰር ግሩፖች የዩኤስ ሲቲዝን ናቸው 100% ማለት ነው። ምክንያቱም ለምሳሌ ምን ይላል? ሜኪንግ ኤ ፎልስ ክሌም ይሄው እዚህ ጋር እንደምታዩት ሜኪንግ ኤ ፎልስ ክሌም ሜይ ኔጋቲቭሊ ኢምፓክት ዮር አፕሊኬሽን ኤንድ ኢፍ አፕሊኬብል ሃቭ ሲሪየስ ኮንሲኩዌንስ ቱ ዮር ኢሚግሬሽን ስታተስ ይላል። ትክክለኛ ያልሆነ መረጃ ወይም ደግሞ የዩኤስ ሲቲዝን ወይም ሎፉል ፐርማነንት ሬዚደንት ያልሆነ ፕራይቬት ስፖንሰር ግሩፕ ቢኖር ይህንን አፕሊኬሽን ዳይሬክትሊ ኢምፓክት ያደርገዋል ወይም ደግሞ ምንድነው ማለት ነው ሲሪየስ የሆነ ኮንሲኩዌንስ ያመጣል ማለት ነው። ስለዚህ ከዚህ በታች የሚፈርሙ ሰዎች ወይም ደግሞ እዚህ ጋር እንደምታዩት ያው ሲግኒቸር ይላል። ከዚህ በኋላ የሚፈርሙ ሰዎች በሙሉ ምን መሆን አለባቸው ማለት ነው? የዩኤስ ሲቲዝን ወይም ደግሞ ሎፉል ፐርማነንት ሬዚደንስ መሆን አለባቸው ማለት ነው። ስለዚህ እንደምታዩት እንግዲህ every member of your sponsor group must sign below to confirm their status as a US citizen
of the United States agree to the above commitment form and agree to the WelcomeCorps code of conduct ይላል። እንግዲህ ያው ከዚህ በኋላ ያለው ሙሉ ከላይ ያሉት ነገሮችን ተስማምቼ ይህንን ሪፊውጅ እንዲመጣ ስፖንሰር አደርገዋለሁ ይህንንም በፊርማ ያረጋግጣለሁ ብሎ ከታች ምን ያደርጋል ማለት ነው ይፈርማል ማለት ነው። በመጀመሪያ የሚፈርመው እንግዲህ ያው ኮኦርዲኔተሩ ነው የስፖንሰር ግሩፕ ኮኦርዲኔተሩ ነው። ኮኦርዲኔተሩም ራሱ አንድ ሜምበር ነው። ለምሳሌ 5 ሜምበሮች ቢኖሩ አንደኛው ኮኦርዲኔተር ከሆነ ሌሎች ደግሞ አራቶቹ ፕራይቬት ስፖንሰር ግሩፕ ናቸው ወይም ደግሞ ሜምበር ናቸው ማለት ነው። ኦኬ ከዚህ እንግዲህ እንደምታዩት ፕራይቬት ስፖንሰር ግሩፕ ኮኦርዲኔተር የምንለው ይፈርማል። ምን ብሎ ነው የሚፈርመው? ተመሳሳይ ነው ኦልሞስት I attest that I am a US citizen of the United States. I authorized the US government to confirm my status. I have read and agreed to the above commitment form. I have read and agreed to the WelcomeCorps code of conduct. ይህ ማለት እኔ የአሜሪካ ፐርማነንት ሬዚደንት ነኝ ቋሚ መታወቂያ ያለኝ ወይም ደግሞ የዩኤስ ሲቲዝን ወይም የአሜሪካ ዜጋ ነኝ። ስለዚህ ይህንን የዩኤስ ገቨርንመንት ምን ማድረግ ይችላል ማለት ነው የኔን ስታተስ ቼክ ማድረግ ይችላል። ሌላው ደግሞ እንግዲህ ከላይ ያሉትን የግዴታ ውሎችን ወይም የግዴታ ውል ተስማምቻለሁ እንዲሁም ደግሞ በዌልካም ኮርፕስ መተዳደሪያ ደንብ መሰረት እፈርማለሁ ይልና እንግዲህ ስሙን እዚህ ጋር ያስቀምጣል። እንደምታዩት እዚህ ጋር ስሙን ያስቀምጣል። ከታች ምን ያደርጋል ማለት ነው ሲግኒቸሩን ያስቀምጣል ማለት ነው። ይሄው ስፖንሰር ግሩፕ ኮኦርዲኔተር ኔም ከዛ ምን ያደርጋል እዚህ ጋር ይሄው ሲግኒቸሩን ያስቀምጣል። ከዛ እዚህ ጋር ምን ያደርጋል ማለት ነው ዴት ማለት ነው። ሌሎቹ ከታች ያሉት ቀጣዩ ሁለተኛው ሰው ምንድነው ማለት ነው ግሩፕ ሜምበር 2 ነው። ስለዚህ በሙሉ እነዚህ ነገሮች እስማማለሁ ነው ተመሳሳይ ነው ይፈርማል ስሙን ያስቀምጣል ይፈርማል ቀኑን ያስቀምጣል ጨረሰ። አሁንም ሶስተኛው ሰውም እንደዚህ ወደታች ወረድ ስትሉ አምስተኛም አለ። ያው ለምሳሌ ስድስተኛ ሰው ካለ ይላል ኢፍ አፕሊኬብል ምናልባት 10 ሰዎችም ሊሆኑ ይችላሉ ስፖንሰር የሚያደርጓችሁ። ስለዚህ ኢፍ አፕሊኬብል ያኛው ስድስተኛው ሰውም ሊፈርም ይገባዋል ማለት ነው። እስከ 10 ሰው መሆን ስለሚችል እዚህ ጋር እንደምታዩት ይሄው ግሩፕ ሜምበር 10 ይላል ካለ ስሙን ያስቀምጣል እንዲሁም ደግሞ ሲግኒቸር እና ዴት ያስቀምጣል። አሁን ጨረሰ ማለት ነው። ስለዚህ ይሄ 9 ፔጅ በአንድ ዶክመንት የሚያዝ ነው። አፕሊኬሽን ፎርሙ ላይ ሰሚት የሚደረግ ዶክመንት ነው ማለት ነው። ውድ የቻናሌ ቤተሰቦች እንግዲህ ይህንን ላሳያችሁ የፈለኩበት ምክንያት በዋነኝነት ግዴታ ይህ ፎርም በጥንቃቄ ተሞልቶ ሰሚት ካልተደረገ እንግዲህ የሚመጣው ኮንሲኩዌንስ በጣም አስቸጋሪና ከባድ ነው ማለት ነው። ከዛ በተረፈ እንግዲህ ስፖንሰር አግኝታችሁ እነዛ ስፖንሰር ግሩፖች ምናልባት ምንድነው የሚሞላው ምንድነው ውል የሚያዘው ምንድነው የምናደርገው የሚሉ ካሉ እንዲሁም ጥያቄ ስላቀረባችሁልኝ ማለት ነው። ስለዚህ ውሉ ይሄ ብቻ ነው ማለት ነው። ከዛ በፊት የሚያደርጓቸው በተናጠለም በቡድንም የሚያደርጓቸው ነገሮች እንዳሉ ሆኖ ግን በዋነኝነት አት ዘ ኤንድ ይሄ ኮሚትመንት ፎርም ወይም የግዴታ ውል ተፈርሞ በዌልካም ኮርፕስ ፕሮግራም አፕሊኬሽን ውስጥ ሰሚት ይደረጋል ማለት ነው። እንግዲህ ከዚህ በተረፈ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ይህንን ዶክመንት ከቴሌግራም ገጽ ላይ አስቀምጥላችኋለሁ። ስለዚህ የዚህን ዶክመንት ማግኛ ከዲስክሪፕሽን ወይም ደግሞ ከዚህ ቪዲዮ የመጀመሪያ ኮሜንት ላይ ፒን አድርጌ አስቀምጣለሁ። እየገባችሁ ማየትና ማንበብ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። እንደሚጠቅማችሁ ተስፋ አደርጋለሁ። ይህንን ቪዲዮ ላይክ ሼር እና ሰብስክራይብ በማድረግ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። መልካም እድል። ቻው